ሰላም ጠነስጥልን በመላው አለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን የድረስ እያልን ለሰአቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አረስቶቹን አስቀድመን እንጀምራለን ጋዜጠኛ ተመስገን ደሳለኝ በመንግስት ኃይሎች መወሰዱ ተሰማ የታሰሩት ጋዜጠኞችና የሚዲያ ሰራተኞች ባስቸካ ይለቀቁ ሲል ሲፒጄ ማሳሰቡት ሰብቷል ግብጽ በአባዮንዝ ላይ ጥብቅ ክትትል መጀመሯ ተገለጸ ለ22ተኛ ንስር እግረኛ ክፍለ ጦር ሰማታት የመታሰቢያ ሁልት ግንባታ የመሰረተ ድንጋይ መቀመጡ ተሰማ የኢትዮጵያ አየር መንገድ አምስት ተጨማሪ የቃጫኛ አውሎፕራኖችን ሊገዛ መሆኑን አስታወቅ የሚሉት ይገኙበታል አሁን ዜናውም በዝርዝር እንመለከታለን አብራችሁን ቆዩ ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች መወሰዱ ተሰማ የፍትህ መጽሔት ጋዜጠኛ ተመስገን ደሳለኝ በዛሬ ሁለት ከስራ ቢሮው ሲቪል በለበሱ በሁለት መኪና በመጡ የጸጥታ ኃይሎች መወሰዱ ተሰምቷል ጋዜጠኛ ተመስገን ደሳለኝን አስመልክቶ ዝርዝር መረጃዎችን የምናቀርብ ይሆናል የታሰሩት ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ እንዲለቀቁ ሲፒጂ አሳሰበ አለም አቀፉ የጋዜጠኞች መብት ተሟጋጅ ተቋም ሲፒጂ የኢትዮጵያ መንግስት በቅርቡ ያሰራቸውን አስራ አንድ ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል አሳስቧል በአማራ ክልል ና በአዲስ አበባ ግንቦት አስራ አንድ ሁለት ሺ አስራ አራት ጀምሮ ቢያንስ አስራ አንድ ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸውን ተቋሙ ግንቦት አስራ ሰባት ቀን ሁለት ሺ አስራ መግለጫ አስታውቋል ከጋዜጠኞቹ በተጨማሪም ከ ሺ አምስት መቶ በላይ ግለሰቦች መንግስት የህግ ማስከበር ብሎ በጠራው ዘመቻ በወንጀል ተጠርጥረው ታስረዋል ብሏል ቁጥጥር ስር ያሉት የዩትዩብ መገናኛ ረምዟን የሆኑት የአሻራ አምስት ጋዜጠኞች አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹብዬ ናቸው የጋዜጠኞቹ እስር ለኢትዮጵያን እርምጃ ወደፊት ሶስት እርምጃ ወደኋላ የሚመልስ ነው መንግስት ለፕሬስ ነጻነት እንዲሁም ዜጋዎች ከተለያዩ ምንጮች መረጃ የማግኘት መብት ግድ እንደሌለው የሚያሳይ ነው በማለት የሲፒጄ አፍሪካ ፕሮግራም አስተባባሪ አንጀላ ኪዩንታል ተናግረዋል አስተባባሪ ያክለውም ባለስልጣናቱ ሁሉንም ጋዜጠኞች በአፋጣኝ እንዲፈቱ ጠይቀዋል ባለስልጣናቱ ጋዜጠኞቹን ያለምንም ክስ በአስቸኳይ አስቸኳይ እንዲፈቱ የኢትዮጵያ ጋዜጠኞች የዘፈቀደ ስርዓት ጭቆናና ሳንሱር ሳይፈሩ ሪፖርት እንዲያደርጉ መንግስት ማረጋገጥ አለበት ብለዋል በተጨማሪም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞች ና የማህበረሰብ አንቄዎች በጅምላ እየታሰሩ መሆኑ እንዳሳሰበው አስታውቋል ኤምባሲው የጅምላ ስሮችን በተመለከተ የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰማኮ ኮባ ቀረበው ምክር ሀሳብ መሰረት የፌዴራል ና የክልል ጥጥት አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብለዋል ኢሳማ በኩሉ ግንቦት 14 2014 ባወጣው መግለጫ የጋዜጠኞች ና ማህበረሰብ ያለ ያለፍርድ ቤት ትእዛዝ ለእስር የተዳረጉ መሆኑን ኮንኖ ነበር ቁጥጥር ስር እየዋሉ ያሉት ተወጣጣሪዎች ያለ ፍርድ ቤት ትእዛዝ ከመታሰራቸው ባሻገር የተወሰኑት ፍርድ ቤት እንዳልቀረቡ ና በቤተሰቦቻቸው ያልተጎበኙ አኑራቸውን የሚሰማኮ መግለጹ ይታወሳል በርካታ ታሳሪዎች ከፍርድ ቤት ትእዛዝ ውጭ መታሰራቸውን ፍርድ ቤት አለማቅረባቸውን ና በቤተሰብ አለመጎብኘታቸውን እንደተገነዘበም ኢሰማኮ በመግለጫ ማስፈረው የሚታወስ ነው አቻራ ሚዲያ በቅርቡ በአማራ ክልል በፋኖ ታጣቂዎች ላይ መንግስት የወሰደውን እርምጃ የመንግስት እስርና እንዲሁም የመኖሪያ ቤት ጉዳዮችን አስመልክቶ የነበረውን ህዝባዊ ሰላማዊ ሰልፍ ዘግቦ እንደነበር የሲፒ ግምገማ ገማ ያመላክታል ሶስት ጋዜጠኞች ና ሁለት የካሜራ ባለሙያዎች ግንቦት አስራ አንድ ቀን ሉት ሲያስራ አራት አመት በባህር ዳር ከተማ ቁጥጥር ስር የዋሉ ሲሆን ከባህር ዳር አንድ መቶ ሰማኒያ አምስት ኪሎ ሜትር ርቀት ላይ ወደምትገኘው ንፋስ ሞጫ ከተማ እስር ቤት ተዘዋውረው በቤተሰቦቻቸውን መሆነ ጥበቆቻቸውን አላገኙም ብለዋል የንስር አራት ጋዜጠኞች ና ሰራተኞች ግንቦት አስራ ሁለት ሁለት ሺ አስራ አመት ባህር ዳር ውስጥ በቁጥጥር ስር የዋሉ ሲሆን ሁለቱ በከተማው በሚገኝ እስር ቤት ሁለቱ ደግሞ በንፋስ ሞጫ እንደሚገኙ ሲፒጂ አስፍሯል ንስርም በተመሳሳይ መልኩ በፋኖ ታጣቂዎች ላይ መንግስት እየወሰደ ያለውን እርምጃ እንዲሁም የዘ ኢኮኖሚ ስት የኢትዮጵያ ዘጋቢ ቶም ጋርድናር ፍቃድ መሰረ መልክቶ ዘገባዎች እንደሰራ ሲፒጄ በመግለጫው አትተዋል ግብጽ በአባይ ወንዝ ላይ ጠብቅ ክትትል መጀመሯ ተገለጸ የዝናብ ወቅት መምጣቱን ተከትሎ ግብጽ በናይል ወንዝ ላይ የምታደርገውን ክትትል ጠበቅ ማድረጓ ተገልጿል የግብጽ የውሃ ሚኒስቴር በተለይም በዚህኛው ክረምት በአባይ ወንዝ ላይ የሚዘንበሩን የዝናብ መጠን እንዲሆም ከወንዙ በዚህ ክረምት ምን ያህል ውሃ ወደ አስዋን ግድብ ሊደርስ እንደሚችል በጥብቅ እየተቆጣጠረ መሆኑን አስታውቀዋል በተጨማሪም ግብጽ በሰሞነኛው አቀስቀሰዋ የግብጽ የውሃ ደህንነት ስጋት የመላው አረቡ አለም የውሃ ደህንነት ስጋት ነው በማለት አረብ ሀገራትን በተለይም ከኢትዮጵያ ጋር የጠበቅ ወዳጅነት ያላቸውን ሀገራት ለማስኮብለል ዲፕሎማሲያዊ ተነቅነቅ እያደረገች እንደምትገኝ አሽራቅ አልአውሳት ዘግበዋል ኢትዮጵያ ከግብጽና ሱዳን ጋር ወደ ስምምነት ላይ ደርስም በዚህኛው ክረምት ሶስተኛ ሙሌቱን ታከናውናለች መባሉ የሚዘነጋ አይደለም ለ ሁለተኛ ንስር እግረኛ ክፍለ ጦር ሰማታት የመታሰቢያ ሀውልት ግንባታ የመሰረተ ድንጋይ መቀመጡ ተሰማ የፌሪ ጦር ኃይሎች ጠቅላይ ተማጆር ሹም ፊልድ ማርሻል ብርሃን ጁላ ለ22 ንስር እግረኛ ክፍለ ጦር ሰማታት የመታሰቢያ ሀውልት ግንባታ የመሰረተ ድንጋይ ማስቀመጣቸው ተሰምተዋል ጠቅላይ ተማጆር ሹሙ የመሰረተ ድንጋዩን ያስቀመጡት በክፍለ ጦሩ ግቢ እየተካሄደ በሚገኘው የሰራዊቱ እውቅና ስጣት መርሃ ግብርር ጎን ለጎን ነው ሀውልቱ የሚገነባው የክፍለጦሩ ጦሩ አባላት ለኢትዮጵያ ሰላም መጠበቅ ከፈሉትን መስዋዕትነት ለመዘከር መሆኑንም የክፍለጦሩ ጦሩ አዛጅ ብርጋዴ ጀነራል ሰይፈ ኢንጊ በወቅቱ ገ ገልጸዋል በተጨማሪም ቤተ መጻሕፍትና ሌሎች ለሰራዊቱ የሚሆኑ የመዝናኛ ህንጻዎች እንደሚያካትት አዛዡ አስረድተዋል ጦር ኃይሎች ጠቅላይ ተማጆር ሽሁን ፊልድ ማርሻል ብራኑ ጁላ የመሰረተ ድንጋዩን ካስቀመጡ በኋላ በክፍለ ጦሩ ግቢ የችግ ተከላመራ ግብር ማካሄዳቸውን ይዜ አዘግቧል የክፍለ ጦሩ ሂደት የሚያሳይ ለፎቶ አውደርእይም በሰራዊቱ ከፍተኛ አመራሮች ተጎብኝቷል ነው የተባለው የኢትዮጵያ አየር መንገድ አምስት ተጨማሪ የቃጫኝ አውሮፕላኖችን ሊገዛ መሆኑ ትሰማ በአፍሪካ ትልቁና ቀዳሚው የአቪሽን ግሩፕ የሆነው የኢትዮጵያ አየር መንገድ የቦይንግ የቃጫኝ አውሮፕላኖችን ቁጥር ለማሳደግ አምስት ተጨማሪ ቦይንግ ሰባት ሰባሰባት የቃጫኝ አውሮፕላኖች ማዘዙን አስታውቋል አየር መንገዱ ለመግዛት ያዘዛቸው አምስት አውሮፕላኖች የቅርብ ጊዜና ዘመናዊ የቃጫኛ አውሮፕላኖች መሆናቸውን ጠቁሟል የኢትዮጵያ አየር መንገድ ግሩፕ አስፈጻሚ መስፍንጣ ሰው እነ አምስት የቃጫኝ አውሎፕራኖች ከዚህ በፊት በነበሩት የካርጎ አውሮፕላኖች ላይ መጨመራቸው እያደገ ዘመናዊ አገልግሎት ፍላጎት ለማሟላት ያስችለናል ብለዋል አዲሱ ትእዛዝ አየር መንገዱ ከቦይንግ ኩባንያ ጋር ያለውን አጋርነት የበለጠ ከማጠናከር ባሻገር የቃጫኛ አውሎፕላኖች መጠን ማደጉ የድርጅቱን የማጓጓዣ አገልግሎት አቅምና ቅልጥፍና ወደላቀ ደረጃ እንደሚያደርሰው ተናግረዋል አየር መንገዱ የአቪሽን ኢንዱስትሪው ማቅረብ በሚችለው ዘመናዊ ቴክኖሎጂ ደንበኞቹ ለማገልገል ሁሌም እየተጋ የሚገኝ መሆኑን ዋና ስራ አስፈጻሚ አመላክተዋል የቦይንግ የሽያጭና ግብይት ምክትል ፕሬዚዳንት ኢሳ ሙኔር በበኩላቸው አየር መንገዱ የካርጎ አገልግሎቱን ለማሟላት በቦይንግ ላይ ለጣለዋ መኔታ መስግነው ተጨማሪ ተቃዋሚዎች የአየር መንገዱን የቅርብ ጊዜ ፍላጎት የሚያማሉ እንደሆነ ገልጸዋል የተከበራችሁና የተወደዳችው የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራረጥናቸው ናቸው ዜናዎችን ይመስሉ ነበር ስለ ተከታትላችሁን ሰላም በያላችሁበት